አንዳንድ ሁሉ ነገር ይያለ ምንም እንደሌለው ተሰምቶ ያቃል አለኩ ማለት ቤተሰብ አለ ጤና አለ በቃ እንደማንኛውም ሰው የኖርክ ነው ግን ምንም እንደሌለው በቃ ለምሳሌ ያቀድከው እቅድ አለ ከቤተሰቦች ጋር ወይ ከራስ ጋር በግል እንዲያረጋለው ብለ አስባል ከዚህ በፊት እንደውም ያን እቅድ ስታቀድ በጣም ደስ ብሎ ነበር በቃ አሪፍ እቅድ ነው ይሳካልች እንደዚህ አርጌ እንትና አረግና ምናምን ብለ የለውጥ ሐሳብ ሁሉ አስበ ደስ ብሎ አልኩ ከዚህ በፊት የሆነ ቀን ግን ድንገት ምንም እንደሌለው እቅድ እንዳላቀደ ስራ እንደሌለው ቤተሰብ እንደሌለው ባዶ ተሰምቶ ያቃል በጣም ደብሮ በቃ ከፍቶ የመኖር ትርጉም ሁሉ ጠፍቶብህ ማለት ነው በቃ ድብር አይነት ነገር አንዳንዴ ያልመጡ ሀሴቶች ያለውን ደስታ ነጥቀው ይሄዳሉ በጣም ብዙ ጊዜ እንደ ተቸገርኩት በዛ ነው ያልመጣ ሀሴት ያለኝን ደስታ ነጥቆብኝ ይሄዳል ማለት ነው አንዴ የህቴን ባላስቸግሬው ስራ እንስራ ብየው የማስታወቂያ ድርጅት ከፍቶልኝ ነበር ብዙ ሺህ ብር አውጥቶ ማለት ነው እና የማስታወቂያ ድርጅቱ ከተከፈተ በኋላ እንዳሰብኩት አልሆነም ስራው አብዛኛው ለካ ስራው በኮኔክሽን በትውውቅ ወይም ደግሞ ፌመስ ሰዎች ጋር ምናምን ነው ሰው የሚያሰራው እኔ ያኔ ማንም አያገኝም ከዛ በቃ ምንም ገቢ ሊገኝ አልቻለም እንደውም ጭራሽ በቃ በኪራይ ሁሉ መክፈል የማንችልበት ሁኔታ ላይ ደረስን ማለት ነው ከዛ በጣም በቃ መጨናነቅ ጀመርኩኝ ኤክስፔክቴሽን ሃይ ነበር የህቴንም ባል በቃ እናተርፋለን እናገኛለን ማስታወቂያ እኮ አንድ እኮ ማስታወቂያ 20 እና 30 ሺህ ብር ነው የሚከፈለው እና ብዬ ነው ያሳመንኩት እና ወፍ የለም በቃ ወፍ ማለት ነው ምንም ስራ ሲጠፋ እኔ ከባድ ድብርት ውስጥ ገባሁ ጭንቀት ውስጥ ማለት ነው ይጨንቀኝ ጀመር በቃ ምን አይነት ህይወት ጀመርኩ መሰላችሁ በቃ ጧት እነሳለሁ 4 ሰዓት 5 ሰዓት አካባቢ አርፍጄን እነሳው ከዛ የሆነ ነገር ሻይ በዳቦ ወይ ምናምን አርቄ ወይ አንድ እንጀራ ገዝቼ ፍርፍር ነገር ቾኮላ ፍርፍር ያለ ሽንኩርት በዘይትና በርበሬ ምናምን ሰርቼ በላለሁ ከዛ በኋላ የሆነ በቃ ሳላቀው 6 ሰዓት 7 ሰዓት ይሆናል ከዛ በቃ መያዣ መጨበጫውን እንዳጣው 11 ሰዓት ይደርሳል ይመሻል ማለት ነው ከዛ ማታም እንደማደርገው ተከታታይ ፊልም ተከራይቼ ኮንዶሚኒየም ነው ቤቱ ያው መጀመሪያ ኦፊስ ነበር መክፈል ስላቃተ ለቀን ኮንዶሚኒየም ገብተና በቃ ምንም ስራ ስለሌለ ተከታታይ ፊልም አለ ማታ ለምሳሌ 1 ሰዓት ወይ 2 ሰዓት ጀምሮዋለሁ ፊልሙ ማታ ጀምሮውና ፊልሙ 5-6 ኤፒሶድ በተከታታይ ቀጠቅጠዋለሁ ማለት ነው ከዛ ለሊት 9 ሰዓት 10 ሰዓት ይሆናል ነው ስተኛ 10 ሰዓት ስተኛ በቃ አይኔ ቀልቶ እንቅልፍም ቢብሎኝ ተገላብጬ ታሽቼ ነው እንቅልፍም ይወስደኝ ከዛ በኋላ ጧት 4 ሰዓት 5 ሰዓት እነሳለሁ ጧት 4 ሰዓት 5 ሰዓት ከተነሳው በኋላ እንደገና መታሸት ነው ማለት ነው ከባድ ድብርት ውስጥ በቃ ገብቼ ነበር እንዶም ምን ይሰማይ ነበር በቃ አሁን እኔ ጧት ነሳለሁ የሆነ ዳቦ በሻይ በላለሁ እውላለሁ ከሰዓት የሆነ ነገር በላለሁ ማታ ተከታታይ ፊልም አያለሁ ተኛለሁ ተደጋገመ ይሄ በቀናት ነው እኮ 20 ምናምን ቀን ሲደጋገም በቃ እኔ ለዚህ ሁኔታ ተፈጠርኩት አልኩኝ አይምሮ ደግሞ ወዲያው ነገሮችን ይደመድማል በቃ ለዚህ ምንም እኮ አትረባም ይለኛል አንተ እኮ ምንም ዋጋ የለህም በቃ ከንቱ ሆነ ጭራሽ የትንባል አክስራል የትናክስራል እንደገና ደግሞ አንተም ራስ ምንም ማጠቅም በቃ ምን ትሰራ ምን ነገረኛ ምን ይለኛል ምንም በቃ እኮ ያው በቃ ተዘፍዝፈዋል በቃ ምንም ማጠቅም ሆነ ምንም መሄጃ የሌለ ሰው ማይፈልግ ማንንም እንኳን ማስታወቂያ ሊያሰራ ዞር ብሎ አይክም ማንም እና ደግሞ በዛው ወቅት ምን አይነት ነገር ነበር የሴት ጓደኛ አልነበረኝምና የሴት ጓደኛ ተዋወቅና ስልክ ምናምን እንደዋወልና ከዛ እኔ አይገባኝም ያው የታክሲ ስለሌለኝ ከተማ ውስጥ ዶለ መጋበዝ ቤት ነኝ ነምረው በወቅቱ አይገባኝም ለካ አይባልም ሴት ልጅ ቤቴ ነኝ አዲስ የተዋወቃትን አይባልም ምክንያቱም አንድ ወንድ ላጤ ቤት ሴት ልጅ ከሄደች ምን እንደሚፈጠር አይታወቅም ሶ እንደዛ የታሰባለ እኔ በወቅቱ ማስበው የሻይ
ቡና ብር የለኝም ገባ የታክሲም የለኝም ሩቅ ነው ጀሞ 3 ከጀሞ 3 ከተማ ድረስ የታክሲው ራሱ 7 ብር 8 ብር ነው ደርሶ መልስ 16 ብር ነው የታክሲ በጣም የለኝም አንድ ቀን እንደውም ረዳት ለምኝ ሄድኩበት ቀን አለ ብራዘር ዋሌት ይረስቼ ወጥቼ ነው አልኩት ዋሌትም እኮ የለኝም ያው ተባ ቸገረ የለም ግቢ ምናምን ነው ሸኝቶኛ ሰው የታክሲ ስለሌለኝ ቤት ነኝ ነው ነው እና ንደዋውና እሁድ ለምን ቤት አመጪ ምናምን አለው ምንድነው ማረገው ነው ወጥ ሰርቼ የሆነ ሽሮ ነገር ወይ ጥቅል ጎመን ምናምን ሰራና እጠብቃታለሁ ቤት አጽድቼ ምናምንና ያው አብሮኝ የሚኖር ጓደኛዬ ነበረ ዛሬ በቃ ጓደኛዬ ትመጣለች እና ሽሮ ሰራለሁ ጥቅል ጎመን ሰራለሁ ምናምን ስለው በቃ አመጣም ያው ማታ አስመጣ እኔ በለዋለሁ ብሎኝ ይወጣል እና ሙድ ይዝብኛ ያው ሙድ ይያዛል ወጣት ስትሆን ያለው ነገር ነው ሙድ ይያዛል አንዱ ላይ ሙድ ይዛል ማለት ነው ስለዚህ ማታ ሲመጣ የእውነትም ልጅቷም አልመጣችም ምግቡም እንደ ተከደነ ነው ድስቱ ማለት ነው ስለዚህ የበለጠ ሙድ ይዙብኛል ይስቁብኛል አረ እሺ በእናቱና ሙድ ይዙ በቃ እንደ ቀልድ ባይዙ ሙድ መያዝ በጣም መጥፎ ነገር ነው ማለት አብሬ ልስቅ ይችላል በኋላ ግን ይከነክነኛል በቃ እኔ ሴቶች አይፈልጉኝም ማለት ነው ጭራሽ ማረባ ማልጠቅ ማንንም አይፈልገኝ ሰው ነኝ ማለት ነው ቺኮች በቃ አይፈልጉኝም እኔ ዞር ብለው አያዩኝም ለምን ቴ እንዴ ዞር ብለው ያኛል ለራሴ ጫማ መቀየር የሌለኝ የታክሲ የለኝ አንተ ራስህ እንዴት ሆኜ ነው በቃ ዲፕሬሽን ነው ማለት ሳንቲም ማንንም አልጠይቅም ስጡኝም አልልም ያው የእህቴን ባል ይሁን ወይም እህቴንም ወንድሜ ምናምን ስጡኝ ብል ሊሰጠኝ ይችላል ግን አልጠይቅም በቃ ሽንፈት ይመስለኛል ማለት ነው ራሴን በቃ እንትን አርጌ ነው በዛ ሰዓት ዲፕሬሽን የሚባል ነገር ጥልቅ የሆነ ድብርት ስሜት ውስጥ ገባው ከዚህ የሆነ ሰዓት ላይ አስፈላጊነቴን መጠራጠር ጀመርኩ አይምሮ ምን ይላል ምን በቃ አንተ ቆይ አሁን እዚህ ምድር ላይ ምን ጨመርክ ምን እዳ ሸክም ነው የሆንከው በቃ ምንም አታስፈልግ ታስፈልጋለህ እስኪ ያሳየኝ ምናምን ሲል በምን ላሳየው በቃ አላስፈልግም ማልኩ ታጋል የሆነ ሰዓት ላይ በቃ አላስፈልግም ነገሮችን ይገጣጥማል አሁን ድብርቱ ስገባ አይምሮክ ነገሮችን ይገጣጥም ያው ሴቶች አይፈልጉ የሳንቲ የታክሲ ሳንቲም እንኳን የለ ምን አትል በቃ በጣም ተጫውተብኝ ድብርት በቃ ነገሮችን ስገጣጥማቸው ደምሬ ስቀንሰው አላስፈልግም እዚህ ምድር ላይ ገባኝ እንደማላስፈልግ በቃ ትሽ የመፈጠሪ ምክንያት ራሱ ነው ዝም ብዬ ነው የተፈጠርኩ ማለት ነው በሱ ስራ ስገባ ማለት ነው አይ ምን ያገባኛል እኔ ይመለከተኛል አሁን በሱ ስራ ገብቼ እምፈተፈተው ለምን እንደፈጠረኝ እኔ ምን አቃለሁ ምን አገባኝ እኔ ዝም ብሎ ማለት ቀበሮ አርጎ እኮ አልፈጠረኝም እዚህ ተራራ ላይ የሚበር አሞራ ወይ ዋሊያ እኮ አርጎ አልፈጠረኝም ግስላ አርጎ አልፈጠረኝም በአምሳሉና በአርአያው የሚያስብ የሚተነፍስ ሕያው ነፍስ ያለው ሰው አርጎ ሲፈጠረኝ በቃ ምክንያት አለው እሱ እኔ ቀኑ ስላልደረሰ አላቀው ይሆናል እንጂ ምክንያት አለው ምን አገባኝ እኔ ዝም ብያል ኖር ተመስገን ይያልኩ አልኖር ካልጋይ ሰነሳ እግሬ ይሰራል እጄ ይሰራል አፌ ተነፍሳል አይኔ ያያል ራሴን አዛለው ቆጣጣራለሁ ሽንት መሽናትኩ ሽንት ወጥሮኝኮ ለሊት ተነስቼ ሽንት ቤት እጄ ሸራለሁ ይሄኮ ትልቅኮ የምስጋና ምክንያት ነው ሽንት መሽናትኩ ማይችላል ትቦ ተሰክቶበት ሰውነቱ ላይ ያልጋ ቁራኛው ነው አይደል በቃ ተነስቼ ሽንት ቤት ደርሼ ለመምጣት ያላመሰግን ምን አገባኝ ግን ዝግትግት በቃ አረገብኝ ማን ድፍን አረገብኝ ማለት አንዴ ዲፕሬሽኑ ስገባ ምን ትሆናለ መሰለኝ እንደምታስፈልግ ሊነግሩክ የሚችሉ ሰዎችን ምናምን ካጠገብ ያርቅባል በቃ ለምሳሌ እናቴ ትፈልገኛለች ልጇ ነኝ ደም ከፍላ ላቧን ከፍላ ዋጋ ከፍላ ነው ያሳደገችኝ አይደል የስጋዋ ቁራጭ ነኝ ዝም ብላ አይናይንን ያየችኮ ትደሰታለች እናቴ ለእናቴ ያስፈልጋለሁ ሰው ነኝ የሰው ልጅ ነኝ ቀይ መስቀል ልጅ ደም ብለግስ ያንድ እናት ህይወት አድናለሁ አስፈልጋለሁ አንድ እናት በምጥ ልትሞት የደረሰች እናትንኮ በደም መፍሰስ ሊሞት የደረሰ ሰውንኮ የኔ ደምኮ ያድናል ውስጤ ህይወት የሚዘራ አቅም እኮ እግዚአብሔር ፈጥሯል አስፈልጋለሁ ለምን አላስፈልግ ምንም ባይኖርኝም ስላለኝ ነው እንዴ በሽተኛም ብሆን ጤነኛም ብሆን ደሃም ብሆን ሀብታም ብሆን አጭርም ብሆን ረጅም ብሆን ቆንጆም ብሆን አስቀያሚ አስፈልጋለሁ እኮ ግን ዘጋብኝ በቃ ነገ እግዚአብሔር በእኔ ምን ሊሰራ እንዳሰበ በታምራት አልገለጸልኝም በራእይ አልነገረኝም ህይወት እንደዚህ ነው አይነገርህም እኮ በቃ ታግሰ ከጸና ፍሬዋን ትበላለህ እንጂ እግዚአብሔር በማባቢያ የሸወደ አይደለም ያኖረን ነገ እኮ አንተ ለትልቅ ነገር አጭቼ ያለው ያለ ሁሌ ልነግረን አይችልም ለትልቅ ነገር እንዳጨን የነገረን ሰው አርጎ ሲፈጥረን ነው በቃ ድመት አርጎ አልፈጠረኝም እንዴ በቃ ዘጋቢ ማለት በጣም ከባድ ድብርት ውስጥ ገባ በኋላ ያው ማለኔ ምን እንደሆነ አላቅም
በቃ እግዚአብሔር ትረፍ ሲለኝ ነው መሰለኝ ማዞር ጀመረኝ። ካልጋይ ስነሳ ዥው ይልብኛል። ይሄ ማለት ሰማይ መሬቱ እንደዚህ ይገለበጥብኛል ማለት ነው። በቃ እንደዚህ ዥው ይልና ይገለበጥብኛል። እና ያዞረኝ ጀመረ። በቃ ካልጋ ስነሳ ዥው ይልና ግልብጥ ይልብኛል ሰማይ መሬቱ ማለት ነው። ስንቀሳቀስ ምናምን ያዞረኛልና ልክ የህመም ሲመጣ አይ መጠመቅ አለብኝ ምናምን አልኩና ጧት መነሳት ጀመርኩ ማለት ነው። ከእንቅልፍ 12 ሰዓት እነሳለሁ ጧት ቤተክርስቲያን ሄዳለሁ እመጣለሁ። 12 ሰዓት ተነስቼ ቤተክርስቲያን ሄጄ ስመጣ በጣም የሚገርም ነገር እየገባኝ መጣ ማለት ነው። ከዛ በዛው ለምዶብኝ በቃ ጧት 12 ሰዓት መነሳት ጀመርኩ። 12 ሰዓት እነሳለሁ፣ ሻወር በዛው ወስዳለሁ። ቀዝቃዛ ውሃ ነው። እኔ እስካሁን ድረስ በቀዝቃዛ ውሃ እታጠባለሁ። ምንም አይመስለኝም፣ ሙቅ ሆነ አልሆነ ምንም ሰውነቴ በቃ አይደብረኝም። ጧት 12 ሰዓት እነሳለሁ፣ ሻወር እታጠባለሁ፣ ወደ ጉዳይ እገባለሁ። ምን ማለት መሰላችሁ? ጧት 12 ሰዓት ጀንበሯ ስትወጣ ለሰስ ብላ ነው የምትወጣው። ቀይ ነው ብርሃኗ፣ ራሱ ነጭ አይደለም። አይታችሁ ከሆነ የጧት ሰንራይዝ ቀይ ብርሃን ነች፣ በጣም የምታምር ነች። ቀይ ሆና ትወጣና ቀስ እያለች ነው ወደ 2 ሰዓት ምናምን እየደመቀች ሙቀት እያመጣች ወደ 4 ሰዓት ምናምን እየደመቀች ሙቀቷ እየሞቀ ቀስ እያለች ወደ 6 ሰዓት እየከረረች ነጭ ፀሐይ ሆና ሙቀቷ በጣም ያቃጥል ሆኖ ደግሞ ተመልሳ ልትገባ ስትል እየበረደች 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 ትሄዳለች ማለት ነው። እኔ ለካ እስከ ምሽቱ 9 ሰዓት አምሽቼ ፊልም እያየው ጧት 5 ሰዓት ስነሳ ገና አዲስ የሚነሳ ሰውነት ገና የቀዘቀዘ ሰውነት ነው አይደል? የኔ የቀዘቀዘ ሰውነት የጋለ ፀሐይ ላይ ነው ለካ የሚነሳው። 5 ሰዓት ላይ 5 ሰዓት ፀሐይዋ ግላለች ኦልሬዲ። እኔ ገና ቅዝቅዝ ያልኩ ሰው ነኝ። ስለዚህ ከተፈጥሮ ጋር ከቀኑ ጋር ልጣጣም አልችልም። ሙዴ ሊመጣ አይችልም። ለካ ቀኑ ሙሉ እንደደበረኝ እንደዶከከኝ ምንም ሳልሰራ ቀኑ የሚያመልጠኝ ለካ እኔ ዲፕሬሽን ውስጥ ስለሆንኩኝ አርፍጄ ስነሳ ፀሐይዋ ኦልሬዲ ሞቃ ጨርሳለች። አብሮ ያላደገ ስሜት ተጣጥሞ ሊሄድ አይችልም። ስለዚህ ሰውነቴ ገና 5 ሰዓት ከእንቅልፉ ተነስቶ ገና እርጥብ ነው እየታሸ ሊሞቅ ምናምን ሲሞክር ገና እኔ ልክ ሞቄ ሲጨርስ 8 ሰዓት ይሆናል። ፀሐይ ግላ ወደ መብረድ ልትሄድ ስትል ማለት ነው። እኔ ልክ ሞቅኩኝ ብዬ ቀኔ ልጀምር ስል ፀሐይ ላጥብ ላትገባለች። አልተገናኘንም። እንዴት ስራ ልስራ? እንዴት ከሰው ጋር ልገናኝ? ከተፈጥሮ ጋር አልተገናኘውም ማለት ነው ለካ። ስለዚህ ምን ሆነ? ልክ ጠዋት መነሳት ሲጀምር በውሃ መታጠብ ሲጀምር፣ ውሃ ደግሞ በጣም ጥሩ ነገር ነው። በነገራችን ሻወር በጣም ወሳኝ ነገር ነው። ግድ የላችሁ እንደምንም ብላችሁ ጧት ጧት በቀዝቃዛ ውሃ ብትታጠቡ እኔ ደስ ይለኛል። ይህን ቪዲዮ የምታዩ ድብርት ውስጥ ያላችሁ ሰዎች ካላችሁ ጧት ጧት በቀዝቃዛ ውሃ ታጠቡ። ምክንያቱም በውሃ ላይ የእግዚአብሔር ቅዱስ መንፈስ አለ። ውሃ አይታችሁ ከሆነ ድክም ብሎን ጨርቆ ነን ገብተን ሻወር ስንወስድ እንደ ነው ማለት ቅልል አይለን፣ እንደ አዲስ ከሆነ የምንታደሰው በውሃ ላይ ቅዱስ የእግዚአብሔር መንፈስ አለ። ውሃ ሰውነታችን ራሱ 75% ውሃ ስለሆነ ከውሃ ጋር ሲገናኝ ደስ ይለዋል። እና ጠዋት በ12 ሰዓት ተነስቼ ሻወር ምናምን ወስጄ ልክ በቃ 1 ሰዓት ምናምን ሞቅላለሁ አብሬ ከጠዋት ጋር ጀስት ጠዋት መነሳት በቃ። ከዛ በኋላ ምን ይመጣልኝ ጀመር ጓደኞቼ ጋር ለምን አልደውላቸውም ምናምን ብዬ ማሰብ ጀምሩ። ከዛ ያኔ አርፍጄ ስለምነሳ ከሰዓት እነሱ ስራ ላይ ናቸው፣ ላገኛቸው አልችልም። በዛ ላይ ከጀሞ 3 ተነስቼ 6 ሰዓት 7 ሰዓት ከተማ ወጥቼ ልመለስ ብል በታክሲ ብቻ መንገዱ ያልቃል። አሁን ግን ጠዋት ስለምነሳ 12 ሰዓት ሻወሬን ጠብጠብ ብዬ ታክሲ ተሰልፌ ላጥ ብዬ ወይም ባስ ተሰልፌ ላጥ ብዬ ጓደኞቼን ማግኘት፣ ስራ መፈለግ፣ ከሰዎች ጋር ኮሚኒኬት ማድረግ፣ ማስታወቂያ እኮ እንሰራለን የማስታወቂያ ድርጅት አለን እያሉ መንቀሳቀስ፣ የበዓል ፕሮግራም ለምን አንሰራም ቲቪ ላይ አብረን እንስራ እያሉ ከሰዎች ጋር ኮላቦሬት ማድረግ ምናምን አይዲያ የራሱ ከፍ እያለ እያደገ መጣ። በዛ መንፈስ ውስጤ እየተነቃቃ ውስጤ እየሞቀ የተለየ ስራ ባላገኝም የተለየ ብር ባላገኝም ቢያንስ ከድብርት እየወጣው ስመጣ ይታወቀኝ ጀመር። በቃ ከድብርት እየወጣው እየነቃው እየተነቃቃው መጣው። ከዛ በኋላ እንደው በጣም የሚገርመው እዚህ ጋር ያለ ኤክስፒሪየንስ ምንድን ነው? በዚህ አጋጣሚ መደዋወል ሲጀምር አንድ ሰው ደወለልኝ። አንድ ልጅ ደወለልኝና ስራ አለሽ ያለኝ። ምንድን ነው ስለው መድረክ መምራት ነው አለኝ። መድረክ ትመራለሁ? አራው እመራለሁ። ያው ከአዲስ አበባ ውጭ ነው 11 ቦታ የዞርክ ነው መድረክ መምራው አለኝ። እሺ ደስ ይለኛል አልኩ። ዋጋ ተነጋገር። የሚገርመው ነገር ለባስ 35 ሳንቲም የሌለኝ ሰውዬ
ለአንድ መድረክ 3500 ብር ክፈሉኝ አልኩ። እንደው መጀመሪያ 5000 ነው ያልኩት፣ ተስማማን 3500። 11 መድረክ ሲሆን ምቱት እንግዲህ ስንት እንደሚሆን። ያው በድርጅታችን ስም ሄደን ተፈራረመን፣ ከቴባል ጋር ተፈራረመን፣ ስራው ተጀመረ። የመጀመሪያ መድረክ ደብረ ማርቆስ ነበር። ደብረ ማርቆስ ላይ ጎዛመን ሆቴል አለ። ከሱ ፊት ለፊት ትልቅ የተክለሃይማኖት የንጉስ ተክለሃይማኖት ሜዳ ይመስለኛል፣ በጣም ትልቅ ሜዳ አለ እና እዛ ሜዳ ላይ የመጀመሪያ ቀን 10000 ሰው ነው የተገኘው። 10000 ሰው ነው የተገኘው። ከዛ በኋላ እኔ ምን አረኩኝ፣ እንደደረስን ከተማዋ ላይ ምሽት ሰው ሲዝናና እኔ ቁጭ ብዬ ከተማዋ ላይ ያቃሉ ከተማዋን የሚባሉ ሰዎችን ከሪሴፕሽኑ ሄጄ ስልክ ምናምን ተቀባብዬ መረጃ ሰበስብ ነበር፣ ሪሰርች ሳረግ ነበረ። ለምሳሌ ንጉስ ተክለ ሃይማኖት ማን ናቸው፣ ደብረ ማርቆስ ውስጥ ምን የሚጎበኝ ቦታ አለ፣ ምን አይነት ትልቅ ሰው አለ የሚለውን ነገር ማለት ነው። ከዛ ያንን ገባውና ዶርም ውስጥ ወደ ግጥም ቀየርኩት፣ ግጥም አረኩት። ግጥሙ ምንድን ነው የሚለው? ደብረ ማርቆስንና አካባቢዋን፣ ተራራዋን፣ ፏፏቴዋን፣ ታሪካዊ ሰዎችን ያላትን ሀብት በግጥም ልክ አሁን የቤተሰብ ጨዋታ ላይ አይታችሁ እንደሆነ መጨረሻ ላይ ስለ ኢትዮጵያ ሀብት በግጥም የምገልጸው ነገር አለ። እዛኔ ደግሞ ስለ ደብረ ማርቆስ ሀብት በግጥም ጻፍኩኝ። ያንን ግጥም በአንድ ቀን ሸምድጄው አደርኩኝ። እንደገና ደግሞ ጉዞ የሄድኩት በየኛ ፕሮጀክት ነበር። አምስቱ ዘፋኞች ሴቶች ሚሚ፣ ለምለም፣ ሳራ፣ እሙዬ፣ ሜላት ናቸውና ካራክተር ናቸው፣ ገጸ ባህሪያ። ስለዚህ በመላ ኢትዮጵያ በጣም ድራማው ይደመጥ ነበረ። ስለዚህ አድናቂ ያላቸው ሚሚ ያቋታል እንደ ገጸ ባህሪ፣ ለምለምን ያቋታል። ስለዚህ እነሱን ደግሞ ለማስተዋወቅ ዝም ብዬ ሚሚ ትባላለች ምናምን ከምላልኩና እንካ ሰላንታ ጽፌ ነበረ። እንካ ሰላንቲያ፣ እንቆቅልሽ። ያው መሄድበት እዛ ጋር ለምሳሌ ደብረ ማርቆስ ነው፣ አማራ ክልል ነው፣ ከገጠር የሚመጡ ሰዎች አሉ፣ እነሱን የሚመስል ነገር ማለት ነው። ከዛ በማግስቱ ደግሞ ጠዋት ሄድኩና ልብስ ገዛው፣ ዘጭ አድርጌ ቁምጣዬን፣ ጎጃም አዘነኝ ምናምን ገዛው፣ ዱላ ያዝኩኝ፣ እነሱን ለመምሰል ማለት ነው። አማት አካባቢውን የሚወክል ነገር መድረክ ላይ ይዞ ለመውጣትና የሚገርማችሁ ነገር ስንሄድ በጣም በትልቅ ባስ ነው የሄድነው። ልክ እነ ሩኒ ምናምን ኳስ ተጫዋቾች የሚሄዱበት ባስ አላል፣ በጣም ግድንግድ ባስ ነው። ሙሉ ባንድ አለ፣ ባንድ ስላችሁ እንትን ዲጄዎች አሉ፣ ቦዲጋርድ ሴኩሪቲ አሉ፣ ለእነሱ የተመደቡ ትልልቅ ሴኩሪቲ አለ፣ የኤሌክትሮኒክስ ባለሙያዎች አሉ። ዲጂታል አገር ሰው ነው እና ሲያዩኝ እኔ የሆነ በቃ ያው ምን ዲፕሬሽን ውስጥ ነበርኩ ብያችሁ የለ። በጣም በቃ ሰውነቴም እንደ ዛሬ አይደለም፣ የሆነ ቀጫጫ ነኝ፣ ጉንጭ የተገናኘ ነው ወደ ውስጥ። በቃ ያስታውቃል ማለት ከችግር የመጣ ሰው ያስታውቃል። ከነሱ አንጻር እነሱ ጋር አብዛኞቹ እዛ ውስጥ ያሉት ባለሙያዎች ሀይ ሌቭል ላይ ያሉ ናቸው፣ ኑሮ የተመቻቸው ናቸው። ልብስህም እኮ ያስታውቃል ባይዞ እንዲህ አይነት ሰዎች ጋር ስትቀላቀልና ልብሴም ያስታውቃል ምናምንና እንዲህ አይተውኝ መድረክ መሪው ማን ነው ምናምን ሲሉ እሱ ሲሏቸው ስንት ዲጄ እንትና አለ አይደል እንዲህ መድረክ መሪ ኤምሲ እንትና አለ አይደል ምን ሆነው ነው ምናምን ይባባላሉ እርስ በርስ ማለት ነው። ያው ይባባሉ፣ መብታቸው ነው። ከአንተ የሚጠበቀው ተሽሎ መገኘት ነው። ኤምሲ እንትናላ የተባለውን ሰውዬ አስንቆ መገኘት ነው እንጂ አንሰ ከተገኘ ምንም ማድረግ አይቻልም አይደል? ስለዚህ እኔ ሌሊት አልተኛውም። በቃ ሪሰርቼን አድርጌ ግጥሜን ጽፌ እንቆቅልሽ፣ እንካ ሰላንታ ምናምን አዘጋጅቼ ጨረስኩኝ ማለት ነው። እና ሲያዋሩኝ ደግሞ እኔ ኖርማሊ ሳወራ ድምፄ እንደዚህ ዝግ ያለ ነው። ብዙ ሰው ባይዘው አሁን ራሱ እንደዚህ ጮክ ብዬ ማወራ መድረክ ፐርፎርም ማድረግ ኮሜዲ የምሰራ ምናምን አይመስለውም። በአካል ሲያገኘኝ በአካል ዲሴንት ነኝ። ድሮ አሁን የሚያውቁኝ አብረን የተማር አንተ እንዴት እንደዚህ ሆንክ ምናምን የሚሉት በአካል ይሄ አንደበቴ ምናምን አይጮህም። ረጋ ብዬን የማወራው ምናምን አጫውታለሁ። አርት ስራ ላይ ምንም ስራ ላይ ሲሆን አላቅም ጩኸቱ ከየት እንዳይመጣና የዛን ቀን መድረክ ላይ ወጣሁ። ከጀርባ ቲሸርት ተሰጠኝ፣ ጭንቅላቴ ላይ አሰርኩ ነጠላዬን፣ ከስር ቁምጣዬን ለብሻለሁ፣ ዱላዬን ይዤያለሁ ምናምን ማይክራፎን ያዝኩ። 10000 ሰው ነው የመጣው እዛ አደባባይ ላይ፣ ሰፊ አደባባይ ነው እና የነቀነቀ ስፒከር ነው። ስወጣ መድረክ ላይ ማለት ነው ፈርቻለሁ፣ ፍርሃት አለ። አልኩኝ እቺን ነው ያልኩት፣ በቃ ሌላ ነገር አላልኩ። ስል እንዲሁ የእግዚአብሔር ተአምር ነው፣ ያው እግዚአብሔር ሲረዳኝ ነው። 10000 ምናምን ሰው አንድ ላይ ማለት ነው አላለም። በቃ ልቤ ስንጠቅ ነው ያለው ማለት ነው። አሉ እንዴት ነው ስል አለ። በቃ እዙ አንደኛ ራሱ ነ ከየት እንደመጣልኝ ራሱ አላውቅም፣ አላጠናውም የሚል ቃል ልብሴ ምናምን ማይክራፎኑ ድምፁ ሰው በቃ ለመሳቅ የተዘጋጀ ህዝብ ነው።
ከዛ ጀመርኳ አንካ ሰላንቲያ አልኩኝ እንዳል አሰርሹ በመንቲያ አሉ በሚሚ አልኩ ሚሚ ነች አንዷ ካራክተር ምን አለ በሚሚ ድምጽሽ ሲንቆረቆር ለጆሮ ተስማሚ ደብረ ማርቆሶችን ነይና አስደምሚ ስል በቃ ምድር ተናወጠች እኔ እንጃ እኔ የዛ ወቅት የነበረው ስሜት አረሰው መቼም ማለት በቃ ዞር ስል አዘጋጆቹ ፊታቸው እንደ ፀሐይ በቃ እየተፍለቀለቀ ነው በደስታ ማለት ነው ለምንድን ነው 10000 ክራውድ እንዴት አርገታ አነቃቀዋል ከባድ ነው 10000 ሰው የተላይ ወሬ ያወራ ምን እየጫወት ስለሆነ እሚይዝ ነገር ያስፈልግ ነበር እኔ በቃ አላቅም እግዚአብሔር በዛ ሰዓት ከኔ ጋር ሆኖ ረድቶኝ ነው በቃ ጻጥ አርገን ኦዲየንሱን ያዝ ነው በቃ ኢንጌጅድ ሆነ ማለት ከኛ ጋር ሆነ ከዛ ግጥሙን ጀመርኩት ደብረ ማርቆስ ብዬ አሁን ረስቼዋለሁ ጠቅላላ ያለፍናቸውን አገሮች እየጠራው 500 300 ኪሎ ሜትር ይሁን 200 ኪሎ ሜትር ከአዲስ አበባ ይሄን ያህል ኪሎ ሜትር ተጉዘን እንትንን አቋርጠን እናንተ ለናይመተን ደብረ ማርቆስ እንደዚህ ሀብትሽ እንደዚህ ፏፏቴሽ እንደዚህ ንጉሱ ምናምን ስል በቃ የተጮው ጮት ለነግራችሁ አልችልም ከዛ በኋላ በቃ ለቀቀኝ እኔ ማለት ነው አሁን በማስከተል አንድ ዘፈን ጋብዛችኋለን አቤት እንላለን ስል አቤት እያሉ ይወጣሉ ሴቶቹ መድረክ ላይ በቃ ተቀባበል ነው ያን መድረክ ተቀባበል ነው እኔ ልክ ስወጣ መድረክ ላይ እንቆቅል ምን አውቅል እንዲህ እንዲሆነው እንደዚህ የሚሆነው እንዲህ አድርጎ እንዲህ የሚያስተምረው ማን ነው ስል የኛ ይላሉ የኛ ነው ያው የፕሮጀክቱ ስም ማለት ነው ስለ ደብረ ማርቆስም እንዲህ አርጋ ማን ላይ ስል ደብረ ማርቆስ አሁን ምንድነው እኔ አላቀውም ለካ ያኔ ኢንጌጅመንት የሚባል ነገር አለ ኦዲየንስ ከመድረኩ ጋር ኢንጌጅድ መሆን አብሮ መናበብ መቻል አለበት ካልተናበበ ዋጋ የለውም ይባላል በመድረክ ለካ ሳይንስ ነው ለካ ይሄ ነገር እኔ አላቀም ለካ ፈረንጆች ነበሩ ፕሮጀክቱ ላይ አብረውን ቱር ሊያርጉ የመጡ ፈንድም ያረጉት ፈረንጆች ነው ፈረንጆቹ በደስታ ሰከሩ በቃ ለካ እነሱ ኢንጌጅድ ኦዲየንሱ ስለየኛ ያቃል ለምሳሌ ገጸባሪዎቹን ስጠይቀው እንቆቅልሽ ነው የምጠይቀው እንዲህ አርጋ እንዲህ ያለች ማን ነች ስል ለምለም ይላል ህዝቡ ካራክተሯ ማን እንደሆነች ይመለስልኛል ማለት ነው ለካ ካራክተሯን ምን ያህል ሰው እንደሚያቀም እያዩ ነው በዛው አዘጋጆቹ በቃ ለነግራቹ አልችልም ያ መድረክ እንዳለቀ በቃ ጠቅላላ ስለኔ ስብሰባሪ በጣም ሲወራ የነበረው ስለኔ በጣም የሚገርም ነበር የሸቱ ፐርፎርማንስ ከጠቅላላ ከዲጄ ከመናምን አስተያየት ስብሰባ አለ 11ዱን ከተማ ስነ በመጨረሻ ወይዘሮ ሰሎሜ ታደሰ አንኮበር ላይ መጣች እንግዲህ የፕሮጀክቱ ኃላፊዎች አንዱ አሷነችና ተነግሯታ ስለኔ ጠቅላላ በቃ ሪሰርች ያረጋል ይዞራል ይጠይቃል ስለ ከተማው ከዛ በኋላ ግጥም አርጎ ጽፎ ነው መድረክ ላይ የሚያቀርበው ምናምን ብለው ሪፖርት ደርሷታል እና ጠራችኝና በጣም ነው የተደሰትኩት ሪሰርች የሚያረግ ሰው ጎበዝ ነው እና በጣም አድርቅ ያለው የሰራውን ስራ ጎበዝ እኛ ሪሰርች አንወድም ብዙ ጊዜ ሪሰርች አርጎ እንደዚህ የሚሰራ ሰው ማለት በጣም ጎበዝ ሰው ነው ምናምን ብላ አፕሪሼት አረገችኝ ያ ጅማሮ የሚገርማችሁ በዛች በ11 መድረክ ከተዋወቅን በኋላ እዛ ጋር የተሰራው ስራ አድጎ በየኛ ፕሮጀክት ተወዳድሬ አልፌ በጋዜጠኝነት ለሶስት ዓመት ያህል በሬዲዮ ፕሮግራም አቅራቢነት የየኛን የሬዲዮ ፕሮግራም እስከ መምራት ሄዳለች ያቺ አጋጣሚ ሰው አሁን ምንድነው ሀሳቤ አሁን ለምሳሌ እዚህ የተቀመጥኩበት ቦታ ግሸን ደብረ ከርቤ እየተባለ በሚታወቀው ስፍራ የቅዱስ ራኤል ቤተክርስቲያን አጠገብ ያለ ተራራ ነው ምን ማለት ነው እኔ ትላንትና ከእንቅልፌ ስነሳ አልጠቅምም ምን ጥቅም አለኝ እኔ ለምንድን ነው የፈጠርከኝ ጌታዬ ለምንድን ነው እኔ እዚህ ጋር በቃ እዚህ ጋር ምንም ጥቅም የሌለኝ ሰው እኔ ምን አረጋለሁ ምናምን እል ነበረና አሁን ግን ሳየው የማይጠቅም የሚባል ሰው የለም ያለ ምክንያት የተፈጠረ ሰው የለም ምናልባት እግዚአብሔር በዝቅታዎች ውስጥ ያሳለፈኝ ምናልባት ነገ ደግሞ ትንሽ የተሻለ ኑሮ ሳገኝ ታቹን እንዳረሳው ስሜቱን እንዳረሳው ድጋሚ ደግሞ ተመልሶ ዝቅታውስ በወድቅ ድጋሚ መነሳት እንዳለ እንዳስብ ይሆናል ብዬ አምናለሁ እኔ አሁን ላይ ይሄ ሁሉ ነገር በህይወቴ ውስጥ ያለ ስታንድ አፕ ኮሜዲያን ሆንኩኝ ኮሜዲ ሰራው በጣም ሺ ምናምን ሰዎች በሞሉበት አዳራሽ ያለውን ነገር አይታችሁት ሊሆን ይችላል እንደገና ደግሞ በዶንኪቲው ምናረገው ነገር
አይታችሁት ሊሆን ይችላል። ምናልባት የቆጠርኩት ብር፣ ምናልባት ያሳለፍኩት ነገር፣ ከሰዎች ጋር ያነበረኝ ጊዜ፣ ሰዎች ደውለው አሁን አንዳንድ እናቶች በቃ በጣም በሚገርም መልኩ እያለቀሱ ወይም ደስ ብሏቸው ዶንኪቲዩብ ውስጥ ያለውን ቲም ሲያመሰግኑ ሳይ፣ ቲሙን በቃ ሰዎች በየሄደበት አሁን ዶንኪቲዩብ ውስጥ ያሉ ወጣቶች አሁን በቃ ለሰው ተስፋ ናቸው። እንኳንስ ለራሳቸው ለሰው ሁሉ ተስፋ እንደሆኑ ሳይ ይቅር በላይ ነው የምለው። ያኔ ለምንድን ነው የፈጠርከኝ ያልኩበትን ምክንያት ይቅር በላይ ነው የምለው። ምክንያቱም እግዚአብሔር የፈጠረኝ ለራሱ ዓላማ፣ ሰው አድርጎ ሲፈጥረኝ የራሱ ዓላማ አለው፣ የራሱ ምክንያት አለው። ገና ብዙ የሚያሰራኝ ነገር ይኖራል ብዬ አስባለሁ። ምንም ባያሰራኝ ራሱ ይህን ስላሳየኝ አመሰግነዋለሁ። እና በዝቅታ ውስጥ ስሆን እንደማልጠቅም እንዲሰማኝ ባዶ እንደሆንኩ ያደረገኝ የነበረው የሴጣን መንፈስ ነው ብዬ ነው የማስበው። ሌላ ምንም አይደል። ምክንያቱም ይሄ እንደሚሆን ይገምት ነበር ማለት ነው። ገባ? አንተ ቢሳካል አንተ ሰው ብትሆን ምን ልታደርግ እንደምትችል ያውቃል ሴጣን። አንተ ከፍ ብትል አንተ የሆነ ደረጃ ብትደርስ ምን ያህል ለሰዎች ልትተርፍ እንደምትችል፣ ምን ያህል ለሀገር ልትጠቅም እንደምትችል፣ ምን ያህል ለቤተሰብ ልትተርፍ እንደምትችል፣ ምን ያህል ለሰዎች ተስፋ ልትሆን እንደምትችል ያውቃል እሱ። አንተ ነህ ማታውቀው፣ አንቺ ነሽ ማታውቂው። ማማ አትጠቅሚም እኮ አትረቢም እኮ ምናምን የሚል ስሜት ውስጥሽ የሚፈጥረው ሰይጣን እሱ በደንብ ያውቃል። አንቺ ከተሳካልሽ ከፍ ካልሽ ለቤተሰቦችሽ ምን ማድረግ እንደምትች፣ ለጓደኞችሽ ምን ማድረግ እንደምትች፣ ለሀገር ምን ማድረግ እንደምትች፣ ምን ያህል ለዓለም ፈጣሪ እንዴት ማስደሰት እንደምትች ጠንቅቆ ያውቃል። ስለዚህ እዛ እንድትደርሺ አይፈልግም። በምንም ተአምር ያንን ቀን እንድታዩ አይፈልግም። በተቻለው አቅም ዙሪያውን አጥሮ እዛው ጋር እንድቀሪ ነው የሚፈልገው። ከቻለ ራስሽን እንድታጠፊ ይፈልጋል። በነገራችን ላይ አእምሮሽ በሽተኛ እንዲሆን በቃ ሜዳ ላይ እንድትቀሪም ይፈልጋል። እግዚአብሔር ለአንቺ ያዘጋጀው ምናልባት ከዚህ ተራራ የገዘፈ ሊሆን ይችላል። ግን ሰይጣን መጀመሪያ ያን ሸለቆ ስምጡን ነው የሚያሳይሽ። እዛ ስምጥ ውስጥ ወድቀሻል፣ ምንም ተስፋ የለሽም የሚልሽ። ከፍ ስትይ ግን ከዚህ ከተራራ ሊያልፍ ይችላል፣ ያንቺ ከፍታ ማለት ነው። ስለዚህ አንዳንዴ እኔ ምን ዋጋ አለኝ፣ ምን ረባ ነው፣ ለምንድን የተፈጠርኩት ለምትሉ ሰዎች እኔ ብቸኛ ልለው የምችለው ነገር እኔ እዛ ቦታ ነበርኩኝ ነው። ፍጹም ምንም ጥቅም እንደሌለኝ አረጋግጦ ነግሮኝ ነበረ፣ ውስጤ ማለት ነው። ምንም እንደማረባ አሳምኖኝ ነበር። በቃ አምኜ ነበር በእርግጠኝነት ማለት ነው። ከባድ የሆነ ጥልቅ የሆነ ዲፕሬሽን ውስጥ፣ ጭንቀትና ድብርት ውስጥ ገብቼ ነበር በአንድ ወቅት። አሁን ዛሬን ሳየው ግን እንደውም ድብርት ውስጥ የገቡ ሰዎች በጣም ከፍተኛ ቦታ ሊደርሱ ስለሚችሉ ሴጣን ቀድሞ ሊቀጫቸው የፈለጋቸው ሰዎች እንደሆኑ ነው የገባኝ። እንደውም ድብርት ውስጥ ከሆነ ያለኸው እንደማትጠቅም የሚሰማ ከሆነ ዓለም ላይ እንደውም እንዳንተ የሚጠቅም ሰው ላይኖር ይችላል። ዓለም ላይ እንደውም ከራስ ተርፈ በጣም ለብዙ ሰው የምትተርፈው ሰውዬ አንተ ልትሆን ትችላለህ። ትንሽ ግፊ ነው የሚያስፈልግህ፣ ትንሽ ገፋ የሚያደርግ ነገር ነው የሚያስፈልግህ። እሱን ደግሞ የምታገኘው ጠዋት ስትነሳ። ጠዋት መነሳት አለብህ። ገላህን በቀዝቃዛ ውሃ መታጠብ አለብህ። ጠዋት ወጥተህ ከሰዎች ጋር መገናኘት አለብህ። ክፍልህን ዘግተህ ቁጭ ብለህ አይሆን፣ እየጠጣህ አይሆን፣ እየቃምክ አይሆን፣ ቁጭ ብለህ ስደነዝዝ እየዋልክ አይሆን። መገናኘት አለብህ። ከሰዎች ጋር ስትገናኝ ነው ስራውም የሚመጣው ኮኔክሽኑ የሚገኘው። ግን ከምን አይነት ሰዎች ጋር? ይህ ድብርታም ከሆኑ ጭንቀታም ከሆኑ አንተን አትችልም ከሚሉ ሰዎች ጋር ሳይሆን ቢዝነስ ውስጥ ያሉ፣ ስራ ውስጥ ያሉ፣ የተነቃቁ መንፈሳዊ ዓለም ውስጥ ያሉ፣ እንቅስቃሴ ላይ ካሉ ሰዎች ጋር ተገናኝ። እንደው ምንም ጥቅም ባታገኝ እንኳን አብረሃቸው ዋል። ዝም ብለህ የሆነ ከሚንቀሳቀስ ሰው ጋር አብረዋል፣ ምን ችግር አለው? እኔ አሁን እንደው ዝም ብዬ ሳስበው ማለት ነው ያን ዲፕሬሽን ውስጥ የነበረው እሸቱ ከዛሬው እሸቱ ጋር ቢውል ኖሮ ይነቃቃ ነበር ብዬ አስባለሁ። ዝም ብሎ አብሮት ቢውል በቃ። ምክንያቱም እዚህ ሲገባ እዛ ሲገባ እዛ ሲወጣ እዛ ሰው ሲተዋወቅ አብሮ ሰው ያውቃል፣ በመንገዱ አብሮ ሰው ያገኛል፣ አብሮ ያያል ለውጥ። ይሄን ታሪክ አትሊስት ነግረው ነበር። ስለዚህ ከሚንቀሳቀሱ ሰዎች ጋር ዋል ዋይ፣ ሞቲቬትድ ከሆኑ ሰዎች ጋር ዋይ። እምትሰሚውን ነገር ምረጪ፣ እምትሰማውን ነገር ምረጥ። ዩቲዩብ ውስጥ፣ ኢንተርኔት ውስጥ፣ ሬዲዮ ላይ የተነቃቁ ሰዎችን ስማ። ይሄ የሚያለቃቅስ ሰው አትስማ በናት። በቃ ይሄን ያልጠቅምም ምን ምናምን የሚል ይኸው ሞክሬ ሞክሬ ተዛጋ ለእኔ ሲሆን ሁሉ ነገር አይሆን ምናምን ከሚል ሰው ጋር አታዳምጪ። በቃ ከዛ ነገር ራቂ። ንቅት ካሉ እየተንቀሳቀሱ ካሉ ሰዎች ጋር ከዋልክ
ጧት ተነስተ ግላን በውሃ ታጥበ ያለችን ቀምሰ ፈጣሪን አመስግነ እምትወጣ ከሆነ በቃ ከምክንያት ጋር ያገናኛል። ባንዴ አይደለም። እኔ አሁን ለምሳሌ አሁን ያለው እሸቱን ማቀው ባንዴ አይደለም። ይሄ የምነግራችሁ ታሪክ የሆነው በ2007 አካባቢ ነው። አሁን ስንት ዓመተ ምህረት ነው? 2013 2007 ጀምረን ንቁጥር 27 28 29 10 11 12 13 የዛሬ 7 ዓመት ነው። የዛሬ 7 ዓመት ግን እኔ ይሄኛውን እሸቱ አላውቀው። አሁን ከሰባት ዓመት በኋላ ይሄንን እሸቱ ሳይ ጭራሽ ያኛው እሸቱ እንኳን ይሄኛውን እሸቱ ሊያቀው ማለት ነው። እኔ እንጃ ዳቦ የለት ጉርሱን የለት ምግቡን እንኳን ነገ ምን እንደሚያገኝ እርግጠኛ አልነበረም። ያኛው እሸቱ ድፍና አድርጎ ዘግቶበት እኮ ነው። ቤተሰብ አለው እኮ እህት ወንድም አለው እናት አለው ቢሄድ እኮ ይበላል ይጠጣል ዘመዶች አሉት ምናምን ሲዘጋብ ግን ምንም አረጋች በቃ ዘጋብ ነው። ስለዚህ እንደውም በጣም ጭንቀትና ድብርት ውስጥ ያላችሁ ሰዎች ካላችሁ ለከፍተኛ ስኬት እግዚአብሔር ስላጫችሁ እዛ እንዳደርሱ ሰይጣን ዙሪያችሁን እያጠረ ነው ብዬ ነው ማምነውና ከአጥሩ ውጡ። ከሰዎች ጋር ተገናኙ። በጧት ተነሱ። ገላችሁን ታጠቡ በቀዝቃዛ ውሃ። ቁርሳችሁን ብሉና ደውሉ። የሚተርቧችሁ ሰዎች ጋር አትደውሉ። ሙድ የሚይዙባችሁን ሰዎች አታግኙ። አዳዲስ ሰው ተዋውቁ። በጎ አድራጎት ማህበራት ውስጥ ግቡ። ሮትራክት፣ አቦጊዳ ምናምን የሚንቀሳቀሱ ወጣቶች ጋር ዋሉ። እነሱ ሞቲቬት ያደርጓቸዋል። መንፈሳቸው ቀና ነው። በጎ አድራጎት ተሳተፉ። ደም ለግሱ። እስኪ ሂዱና ደም ለግሱ። የአንድ ሰው ህይወት አድኑና አይምሯቸው አጠቅሙም ሲላቸው ሂድ ከዚህ አንድ ሰው አድኛለሁ በሉት። መቄዶንያ ሂዱና ጥፍር ቁረጡ። ጌርጌሴኖን ሂዱና ገላጠቡ። ምንም አይጠይቅም። በእግር ከቤት ወጥ ሂድና ገላጠብ። ምንም አይጠይቅም። ጥቅም እንዳለ ወቅ ጥቅም እንዳለ ተረዳ። በሁሉ ነገር ስትሸና አመስግን። ስለ መሽናት ስትጎርስ አመስግን። ጥርስ ሲያኝክ አመስግን። ምራቅ ስትውጥ አመስግን። ስታወራ አመስግን። አይነ ሲከደን አመስግን። ቀኑ ሲደርስ ከፍታ ላይ ቁጭ ብለህ ለሌሎች ታወራለህ። ቀኑ ሲደርስ ታየዋለህ። በቃ ማማ ላይ ቁጭ ብለህ ለሌሎች ታካፍላለህ። ባይዘው እኔ አልጠቅምም ማለት እግዚአብሔር የሚሰራውን አያውቅም እንደማለት ነው። ይሳሳታል እንደማለት ነው። ተሳስቶ ነው። ማን ነው አንተን የፈጠረ? ለስም አጠራሩ ክብር ምስጋና ይግባውና ልዑል እግዚአብሔር አንተን የፈጠረ ተሳስቶ ነው ማለት ማጠቅም ከሆነ አንተን በአምሳሉ የፈጠረ ተሳስቶ ነው ማለት ነው አይደል? አንተ ተሳሳት ይሆናል እንጂ እሱ አይሳሳትም። የእግዚአብሔርን ጊዜ በትዕግስት ጠብቅ። ያኔ ታመሰግነዋለህ። ያኔ ታመሰግኘዋለሽ። ስለሰማችሁን እግዚአብሔር ይስጣችሁ። በጣም አመሰግናለሁ። ሁሉ ሰላሙ ትንሽ ተፈጥሮ ላድንቅበት። ተመስገን። የከፍታውን ጫፍ አብረን እንርገጥ። ቶፕ ውሃ አስደሳች ዜና ከስኪል ማርት። የስኪል ማርት ትምህርት ልማት አክሲዮን ማህበር አካል የሆነው ስኪል ማርት ኢንተርናሽናል ኮሌጅ በአዲስ አበባ ካምፓስ ሙሉቅና ባገኘባቸው በማስተርስ ፕሮግራም በፕሮጀክት ማኔጅመንት አናሊሲስ እና ኢቫሉዌሽን፣ አካውንቲንግ እና ፋይናንስ እንዲሁም በዲግሪ ፕሮግራም በአካውንቲንግ እና ፋይናንስ እና በማርኬቲንግ ማኔጅመንት ተማሪዎችን በመመዝገብ ላይ ይገኛል። በተጨማሪም በዚህ ኮሌጅ እንዲሁም ከኬጂ እስከ ኮሌጅ ወደፊት በሚከፈቱት ተቋማት ባለቤት መሆን ከፈለጉ የመደበኛ አክሲዮን ከ10 ሺህ ብር ጀምሮ እንዲሁም የመስራች አክሲዮን ከ100 ሺህ ብር ጀምሮ እስከ 20 ሚሊዮን ብር ባለው አሁኑኑ አክሲዮኑን ይግዙ። አክሲዮኑ በየትኛውም አቢሲኒያና ህብረት ባንክ ይሸጣል። ለመማርም ሆነ አክሲዮን ለመግዛት ከፈለጉ በ0928000333 ይደውሉ። አድራሻ አዲስ አበባ እንግሊዝ ኤምባሲ አካባቢ ከመስራቅ አጠቃላይ ኮሌጅ ፊት ለፊት ስኪል ማርት ክህሎት የሚሸመትበት ተቋም። ተናስተልን ብዙ ጊዜ ወደ ኢትዮጵያ እንዲሁም ወደ ሌላ አፍሪካ ሀገራት ስልክ ይደውላሉ። በተጨማሪም ብዙ ኢንተርኔት ተጠቃሚ ነዎት። እታች ያለችው ሊንክ በመጫን ወደ ዌብሳይታችን ውስጥ ይገባሉ። ከዛ ነፃ የስልክ ጥሪ በኖርዌይ ውስጥ ነፃ SMS ነፃ MMS እንዲሁም 2 ሰዓት ወደ ኢትዮጵያ መደወያ ጊዜ እንዳመልጦ አሁን ደንበኛ በመሆን የድሉ ተከፋፍሏል።